ያጠበቁ ሰርፕራይዝ ነው። ሰዎች አላችሁ በጣም ከልብ አመሰግናችኋለሁ 50 ሺህ ሰብስክራይብ አልፈናል 50 ሺህ ሰብስክራይብ አልፈናል አንድ ብለን ጀምረን እንግዲህ 50 ሺህ ደርሰናል በጣም ደስ ብሎኛል ይሄ ሆኖ በእናንተ ነው እውነት ምስጋናው ለእናንተ ነው የሚገባችሁ በርታ ጠንክር ያላችሁ ሐሳብ አስተያየት ተሰጥቶኝ የነበራችሁ ሰዎች አላችሁ በጣም ከልብ አመሰግናለሁ እዚህ ጋር እንዲደርስ ረድታችሁኛል ደሞ አንድ ነገር ቃል ገባላችኋለሁ በዚሁ አመት 2022 ላይ እንግዲህ የእናንተ ምርዳታ ተጨምሮበት 100 ሺህ ሞልተን
አምሳኪ ሰብስክራይብ $10 Oh, yeah.
ትገባታለ እኔ ባሱ ኮ እንግዲህ ይሄ ነው ያ ማን ያ ጓደኝነት እንዲህ ነው ያበደ ነው አንቺም ትደርሻለሽ በቅርብ ቀን ማይሾ ሰብስክራይብ አርጓት ይሄን ልጅም ክተቱ ተባካቹ ሚቹማን ኦልሞስት ደርሰናል ደሪ ደሞ በልደስ እንግዲህ በጣም ዛሬ ደስ ብሎኛል አውታትብይ ወጥቻለሁ ያው ሚቹ የሌለ ብርሽ ስታርጎኛል ነው ወር ሰርፕራይዝ ማለት ምንም እንደታረጋ አልፈልግምና በጣም ቴንክ ዩ ለኔ መጣው ከዚህ ጋር ወታያዘ ግን አንድ ነገር ማለት ፈልጋለሁ ኮሚኒቲ ላይ በቅርቡ የሆነ ፖስት አስቀምጣለሁ ያው ስለኔ ማውቁት ትፈልጉትን መጠየቅ ትፈልጉትን የትኛውንም ነገር መጠየቅ ይቻላል የሱን መልስጄ በቀጣይ በሌላ ቪዲዮ መለሳለሁ ዛሬ ግን እነሱ በጣም ነው ደስ ያለኝ አክቹአሊ ዛሬ ሚለቀቅ ቪዲዮ እየሰራው ነበር እና በጣም ደስ ብሎኛል ያጣበቁት ሰርፕራይዝ ነው እዚህ ጋር ምትመለከቱት ናታን ይባላል ያው ምናልባት ከካሜራ ጀርባ ነው ብዙ አታውቁትም ግን ቬንቸር ኢንተርቴንመንት የሱ ነው በጣም ትልልቅ ካቨር ሙዚቃዎች እሱ ቻናል ላይ ይገኛሉ ገብታችሁ ቬንቸር ኢንተርቴንመንትን እንግዲህ ጎብኘት አድርጉ ኬክ ወዳል ኬክ ወዳል እዚህ ጋር ኢትዮጵያን ካቨር ቻናል ላይ ያለው አሁን ደግሞ በዚህ ጋር ስንመጣ ደግሞ ምስጋናዬን ማቀርበው ምትመለከቷት ማይ ሾው እንግዲህ ዩቲዩበር ነች የሴት ዩቲዩበር ነች ራክሽን ቪዲዮ ነው የምትሰራው አሪፍ ቪዲዮዎች አሉባት ገብታችሁ ቻናሏን ተመልከቱ እዛ ጋር ምትመለከቱት ደግሞ ያው አነግራችሁም ሚቹማን እንግዲህ ሚቹማን ብዙዎቻችሁ ታውቃላችሁ ያው ብዙዎቻችሁ ታውቃላችሁ እንግዲህ በጣም ከልብ ነው ማመሰግነው ያላላችሁን ቻናል ዲስክሪፕሽን ላይ አስቀምጥላችኋለሁ እንግዲህ ሊንኩን እየተጫናችሁ ኮምኩሙት ይመቻል